በአገራችን ኢትዮጵያ ኤሌክትሪክ መሰረተ ልማት ዝርጋታ ከጊዜ ወደ ጊዜ እየተስፋፋ ይገኛል። በዚህ ውልቅ አገልግሎት የሚያገኘው ማህበረሰብ ቁጥርም እየጨመረ እንደሚገኝ ይነገራል። የአንድን አገር እድገት የተሻለ ደረጃ ላይ ለማድረስ ኤሌክትሪክ አገልግሎት ዋነኛውና ትልቁን ድርሻ የሚይዝ ነው። በተለይም በከተሞች አካባቢ የማህበረሰቡ የዕለት ተዕለት እንቅስቃሴ ኤሌክትሪክ አገልግሎት ከማግኘት ጋር በእጅጉ የተቆራኘ ሆኗል። ታዲያ ጥቅሙ ይህ ሆኖ ሳለ የጋራ ሀብት ግድ በማይላቸው ራስ ወዳዶች አማካኝነት የተለያዩ የስርቆት ወንጀሎች ይፈጸሙበታል። በተለይም አብዛኛው የሀገሪቱ ኢኮኖሚ በሚዘወርባት መዲናችን አዲስ አበባ ችግሩ ጎልቶ እንደሚታይ መረጃዎች ያመላክታሉ። በኤሌክትሪክ መሰረተ ልማቶች ላይ የስርቆት ወንጀል የተፈጸመው በጉልሌ ክፍለ ከተማ በተለያዩ ጊዜያት ወረዳ 1 ሐሙስ ገበያ እንጦጦ አዲሱ መንገድና ወረዳ 2 መጋጫ ተብሎ በሚጠሩት አካባቢዎች ነው። በርካታ ኤሌክትሪክ ገመዶችና ሌሎች ቁሳቁሶችን የሰረቁ 8 ተጠርጣሪዎችን ፖሊስ በቁጥጥር ስር አውሎ በአምስቱ ላይ ክስ በማስመስረት በቀሪዎቹ ላይ ደግሞ ምርመራ የማስፋት ስራ እየሰራ እንደሚገኝ የጉዳዩ መርማሪ ምክትል ሳጅን ጋሻው አለሙ ያስረዳሉ። ብዛታቸው 4 ናቸው። መሰረተ ልማት የኤሌክትሪክ አውታር የሆኑትን ሰርቀው ሲሄዱ ሁለቱ እጅ ከፈንጅ በፓርኩ ጥበቃዎች ሲያዙ፣ ሁለቱ ደግሞ ያው አመልጠው በተያዙት ተጠርጣሪዎች የምርመራ ስፋት በማድረግና በእነሱ ጥቆማ መሰረት ሌሎች ሁለቱን ያልተያዙ ተጠርጣሪዎችን በፍርድ ቤት የመያዣ ትዕዛዝ መሰረት ተጠርጣሪዎች ደግሞ በቁጥጥር ስር አውለን መዝገብ አደራጅተን ያው ምርመራ መዝገቡን ለአቃቢ ሕግ ያቀርባል። ሌላም አለ። የኤሌክትሪክ መሰረተ ልማት ስርቆት በተሽከርካሪ ጭነው አውርደው ሲደብቁ ወዳውኑ እጅ ከፈንጅ አንደኛው ተጠርጣሪ በማህበረሰቡ ሲያዝ፣ ሌሎች ደግሞ ሁለቱ ያልተያዙ ተጠርጣሪዎች በተያዘው ተጠርጣሪ ምሪት አማካኝነት በፍርድ ቤት የመያዣ ትዕዛዝ በፖሊስ ብርቱ ክትትል በዚሁ በጉለሌ ክፍለ ፖሊስ መምሪያ ተይዘው ምርመራ እያጣራ እንገኛለን። መሰረተ ልማት የሰረቁ ተጠርጣሪዎች እንዳሉ ከማህበረሰቡ በደረሳቸው ጥቆማ ወዲያውኑ ደርሰው አንዱን ከነ ኤግዚቢቱ በቁጥጥር ስር መዋላቸውን የጠቆሙት በክፍለ ከተማው የወረዳ 2 የስራ ኃላፊዎች ሲሆኑ ይዘው ለፖሊስ ማስረከባቸውንም ተናግረዋል። ከማህበረሰቡ በደረሰ ጥቆማ ለስራ አስኪያጅ ጽህፈት ቤቱ ንብረቶች የወረዳ ማስፋፊያ ግንባታ የታጠረ መሬት አለ። እዛ ውስጥ ቅጠሎች ስላሉ እሱ ውስጥ ድበቃ እያረጉ በህብረተሰቡ ጥቆማ ወደ ቦታው በመቀሳቀስ በሰዓቱ የመጀመሪያ የተገኘሁት እኔ ነኝ። ግለሰቡን በማነጋገር እኔ ቁጭ አድርጌ አስቀመጥኩት ፖሊስ እስከሚመጣ። ተባባሪዎቹ ለጊዜው አምልጠው ነበር። አሁን በፖሊስ ቁጥጥር ስር እንዳሉ መረጃ አለኝ። ንብረትነቱንም ለጉለሌ ፖሊስ መምሪያ ተጭኖ ወደዛ በግዚቢትነት እንዲደርስ አድርገናል ማለት ነው። በሰዓቱ ደርሰን ከማዳበሪያ ውስጥና ከተደበቀበት ከነበረበት ቦታ ላይ እንዲወጣ የማድረግ ስራ ሰርተናል። መሰረተ ልማት ማቴሪያሉ በርካታ፣ ለዛውም የዋና ዋና መስመሮች በጣም ብዙ ማቴሪያሎች የሆኑ ማቴሪያሎች እንደሆኑ ለማረጋገጥ ሞክረናል። ሹፌሩ ስሙ ሲጠራ ማን ነው፣ ተቀባዩ ሲደዋወሉ ማን ነበር የሚለውን በነገረን ሰዓት ላይ ያው ሹፌሩ ከዚህ የመብራት ኃይል ሰራተኛ እንደሆነ ለማረጋገጥ የሞከርንበት ሁኔታዎች አሉ። በኤሌክትሪክ መሰረተ ልማቶች ላይ የተለያዩ የስርቆት ወንጀሎች እንደሚፈጸሙ ያረጋገጡት የአዲስ አበባ ከተማ አስተዳደር ኤሌክትሪክ አገልግሎት ቢሮ የሕዝብ ግንኙነት ኃላፊ አቶ ዮሐንስ ገብሬና የሕግ አገልግሎት ስራ አስኪያጅ አቶ ታሪኩ ማረጉ ሲሆኑ ችግሩን ለመቀነስ ከባለድርሻ አካላት ጋር በመሆን ዘርፈ ብዙ ተግባራትን እያከናወኑ እንደሚገኝ ይናገራሉ። ሕብረተሰቡ እነዚህን መሰረተ ልማት ከጉዳት፣ ከዘረፋ፣ ከስርቆት እንዲከላከል ለማድረግ የተለያዩ ስራዎችን እንሰራለን። ለምሳሌ 905 ቅድም ሲነሳ እንደነበረው ሰፊ የሆነ ነጻ የጥሪ ማዕከል አለን። በዛ ሰፊ ስራ የሚሰራበት ሁኔታ አለ። ጥቆማ የምንቀበልበት ጥቆማ በመጣው መሰረት አጣርቶ እርምጃ የሚወሰድበት ሂደት እንዳለ ነው። ሁለተኛው በአጠቃላይ በኢትዮጵያ ኤሌክትሪክ አገልግሎት ያው እኛ የኢትዮጵያ ኤሌክትሪክ አገልግሎት ቅርንጫፍ ቢሮዎች እንደመሆናችን መጠን በአጠቃላይ ኤሌክትሪክ መሰረተ ልማት ላይ የሚደርሱ ጉዳቶችን በመቅረፍ ሂደት ላይ ህብረተሰቡ ግንዛቤው እንዲዳብር በማድረግ ረገድ በተለያዩ የቴሌቪዥን ፕሮግራሞች ላይ አሉን። አሁን ለምሳሌ በመደበኛነት
بوالتا تلفزيون لاي يتوسعنا يساعات وستن برنامجي من الناس تلعلف بتيدة تالي هي أغراق أفنو بزيد درجة يبرتسون جنزابي لما صادق ترتية الرجاء لبتوني تالي ملك توجنم انديه بريديوم بتلفزيون وتشن بيجي من الناس تلعلف بتوني تالي إلكتريك مسارة تلمات لاي تلاقي جوينت جورج جيتوش يفتح ماله بتلاقي سرقوت عندنو يتلاقيه አገልግሎት ከመንግስት ጋር ተያይዞ በህገወጥ መልኩ የሚፈጸሙ ድርጊቶች አሉ። የኃይል ስርቆት ደግሞ ሌላኛው ነው። የኃይል ስርቆትም እንደዚሁ በተደጋጋሚ ጊዜ ያጋጥማል ማለት ነው። እንግዲህ እነዚህን ህገወጥ ድርጊቶች የወንጀል ድርጊቶች ለመከላከል ዘርፈ ብዙ ስራዎች ሲሰሩ ነበር። እነዚህም ስራዎች እንግዲህ በዋናነት ከአዲስ አበባ ፖሊስ ኮሚሽን እና በስሩ ካሉ የክፍለ ከተማ ፖሊስ መምሪያዎች ፌደራል ፖሊስ ሌሎችን ባለድርሻ አካላት አሉ እንደዚሁ ለምሳሌ እንደ ደንብ ማስከበር የመሳሰሉት ከዛ ደግሞ ከሁሉ በላይ ህብረተሰቡ ደግሞ ህብረተሰቡ ትልቁን ድርሻ የሚወስደው ህብረተሰቡ ነው። ተቆማ በመስጠት እንደዚሁም ደግሞ ለጸጥታ አካላት ድጋፍ በማድረግ በተለያየ መልኩ ህገወጥ ድርጊቱን በመከላከል ረገድ ሁሉም የየራሱን ርብርብ ሲያደርግ ነበር። እነዚህን የመሰረተ ልማት አውታሮች የሰረቀ ወንጀል ፈጻሚ ላይ ተገቢው የህግ ቅጣት እንዲወሰንበት የሚያስችል አዋጅ መኖሩም ተጠቁሟል። ኤሌክትሪክና ቴሌኮሙኒኬሽን መሰረተ ልማት አውታሮችን ለመጠበቅ እና ለመከላከል በሚዲዮጣ አዋጅ ቁጥር 464 ዝባር 1997 ማለት ነው። አንቀጽ 3 ላይ በግልጽ ተቀምጧል ለኤሌክትሪክ መሰረተ ልማት አውታሮች ልዩ የሆነ ጥበቃ ተሰጥቷቸዋል ይላል። እንግዲህ ይሄንን ማዋጅ ደግሞ መተላለፍ በወንጀል ጭምር የሚያስጠይቅ መሆኑን ተቀምጧል አንቀጽ 4 ላይ። በዚህ አዋጅ 464 ዝባር 97 አንቀጽ 4 ላይ ከአምስት አመት እስከ 20 አመት ጽኑ እስራት ድረስ ሊያስቀጣ እንደሚችል ተቀምጧል ማለት ነው። ይሄን የአዋጁ ድንጋጌ በመተላለፍ በኤሌክትሪክ መሰረተ ልማት ላይ ጉዳት ማድረስ፣ የሰርቆት ወንጀሎችን መፈጸም በማንኛውም አይነት ሁኔታ የኤሌክትሪክ አገልግሎቱን እንዲቋረጥ ያደረገ አካል ከአምስት አመት እስከ 20 አመት በሚደርስ ጽኑ እስራት እንደሚቀጣ ምናልባት በቸልተኝነት ሲፈጸም ወደ ቀላል እስራት ሊቀየር እንደሚችል ነው የተቀመጠው ማለት ነው። እነዚህን መሰረተ ልማቶች ከወንጀል ለመከላከል በሚደረገው ሂደት ውስጥ አንዳንድ ክፍተቶች ቢኖሩም የማህበረሰቡ ተሳትፎ የሚበረታታ መሆኑ ተጠቁሟል። ህብረተሰቡ መሰረተ ልማቱን በመጠበቅ በማስተዳደር ችግር እንዳይገጥመው በማድረግ ረገድ ላይ ጥሩ ግንዛቤ ያለው ብሎ መውሰድ ይቻላል። ግንዛቤ ባይኖረው በርካታ ችግር የሚገጥምበት ሁኔታ እንዳለ ይታወቃል ማለት ነው። ስለዚህ አልፎ አልፎ ነው ይሄ ችግር ያጋጠመን ያለ ነው። እሱንም ችግሩን ለመፍታት ከህብረተሰቡም ጋር ከጸጥታ አካላትም ጋር ከአካባቢው መስተዳድርም ጋር ተባብሮ በመስራት ችግሩን ለመቅረፍ እየተሄደ ያለበት ጥረቶች አሉ። ጥረቶቹም ውጤት እያስመዘገቡ ያሉበት ሁኔታ ነው ያለው። ነገር ግን ችግሩን ሙሉ በሙሉ ማስወገድ ያልተቻለበት ሁኔታ እንዳለ ነው። እንግዲህ በቀጣይ ይሄ ጥረት የሚደረግበት ሁኔታ ነው ያለው ማለት ነው። ስለዚህ ህብረተሰቡ የተሻለ ግንዛቤ ያለው ይሄን ግንዛቤ ግን በላቀ ደረጃ ማድረስ ግን የኛ የተቋሙ የጸጥታ አካላቱም የህብረተሰቡም የጋራ ድርሻ ነው ብሎ ሙሉ መውሰድ ይቻላል ማለት ነው። መሰረተ ልማት የሀገር ሀብት መሆኑን ተገንዝቦ ህብረተሰቡ የራስ የመጠቀሚያ ነው የሚል የተቆርቋሪነት ስሜት እያሳየ ነው ያለው። ህብረተሰቡ ተገንዝቦ ይህንን ማድረጉ በጣም የሚመሰገንና ለቀጣይም ይህንን አበረታቶ መቀጠል ያስፈልጋል። ማህበረሰቡ እያንዳንዷን የሰላም ሰራዊቱ እያንዳንዷን እንቅስቃሴ እየተከታተለ ለኛ መረጃ ይሰጥ ነበር ማለት ነው። ስለዚህ እዛ አካባቢ ላይ ያለው ማህበረሰብ፣ እዛ አካባቢ ላይ ያለው የሰላም ሰራዊት፣ እዛ አካባቢ ላይ ያለው ፖሊስ ተቀናሽተን እየሰራን እንደሆነ የሚያሳየው ነገር አንዱ እሱ ነው ማለት ነው። ምክንያቱም ወንጀል ፈጻሚዎቹ ሳይርቁ ወደ ሌላ ቦታ ሳይሸሸጉ ወዲያው እንዲዝ የተደረገበት አግባብ ቅንጅት አሰራራችንን በማጠናከራችን የተሰራ ስራ ነው ማለት ነው። ባሳለፍነው አመት በመሰረተ ልማት ስርቆት በተጠረጠሩ አካላትና የመስሪያ ቤቱ ሰራተኞች ላይ መዝገቦች ተደራጅተው በህግ አግባብ እርምጃ እንደተወሰደባቸው ተጠቅሷል። በሃያ የክስ መዝገቦች ላይ የጥፋተኝነት ውሳኔ ለዚሁም ቅጣት የቅጣት ውሳኔ ተጥሏል ማለት ነው። በዚህም ወደ 33 ተከሳሾች እንግዲህ የቅጣት ውሳኔ ወይም ደግሞ እንዲቀጡ ተደርጓል ማለት ነው፣ ወይም የቅጣት ውሳኔ ተላልፎባቸዋል። ቅጣቱንም ስንመለከት ምናልባት አንድ ተከሳሽ ብቻ ነው በገንዘብ መቀጮ እንዲቀጣ የተደረገው፣ በ7000 ብር የገንዘብ መቀጮ እንዲቀጣ የተደረገው። ከዛ ውጪ ያሉት 32ቱ ከ3 ወር ቀላል እስራት እስከ 7 ዓመት ከ8 ወር ጽኑ እስራት ድረስ ቅጣት እንዲያገኙ ፍርድ ቤቶች ውሳኔ ሰጥቷል ማለት ነው።
አጠቃላይ ወደ 31 አካባቢ ጥቆማዎች ቀርቦ ነበር። እንደ አዲስ አበባ ከተማ ኤሌክትሪክ አገልግሎት በውስጥ ሰራተኞች ላይ ማለት ነው ጥቆማ የተሰጠባቸው ወደ 31 ነበሩ። ከዛ ውስጥ ወደ 27ቱ እርምጃ እንደተወሰደባቸው አራቱ በሂደት ላይ እንዳሉ ነው የማውቀው። በ2015 በጀት ዓመት ስራዎች በተቀናጀና በተጠናከረ መልኩ በመሰራታቸው ከ2014 ዓመተ ምህረት ጋር ሲነጻጸር ወንጀሎች በከፍተኛ ደረጃ መቀነሳቸው ተገልጿል። ጥሩ መሻሻሎች እንዳሉ ሲሰሩ የነበሩ የቅድመ መከላከል ስራዎች ውጤት ያስገኙ መሆናቸው ያን መገንዘብ ይቻላል ማለት ነው። ለምሳሌ በ2014 በጀት ዓመት በአጠቃላይ በአዲስ አበባ ከተማ ኤሌክትሪክ አገልግሎት ስር ባሉት የኤሌክትሪክ መሰረተ ልማት ላይ የተፈጸሙ ወንጀል ድርጊቶች በቁጥር ወደ 187 ይሆኑ ነበር። በ2015 በጀት ዓመት ግን በግማሽ ማለት ይቻላል በቁጥር ወደ 94 የወንጀል ድርጊቶች ናቸው የተፈጸሙት። በገንዘብ ብንመለከት የገንዘብ ክምቱ ማለት ነው የ2014 በጀት ዓመት ወደ 50 ሚሊዮን ብር አካባቢ የሚጠጋ ጉዳት ነበር የደረሰው ማለት ነው፣ በጠቅላላ የወንጀል ድርጊቶች ማለት ነው። በ2015 ግን እንግዲህ የተሰሩ የቅድመ መከላከል ስራዎች፣ የጥራት ያለው ምርመራ ከማድረግ አንጻር እንዲሁም ደግሞ ሌሎች ምርመራ የማስፋት ስራዎችን በመስራት በተገኘው ውጤት የገንዘብ መጠኑም ሊቀንስ ይችላል ማለት ነው። ማህበረሰቡ ኤሌክትሪክ መሰረተ ልማቶች የራሱ ሀብትና መጠቀሚያ መሆናቸውን ተረድቶ እያደረገ ያለውን ጥበቃ ይበልጥ አጠናክሮ መቀጠል አለበት ተብሏል። ሁላችንም ተባብረን የጸጥታውም ኃይሉ የፖሊሱም ኃይል ሰላምና ጸጥታውም አስተዳደሩም እንዲሁም የአካባቢው ማህበረሰብ መስሪያ ቤቱን ጭምር እዚህ ነገር ላይ ተጋግዘን ተባብረን ጎን ለጎን አብረን መስራት መቻል አለብን የሚል ነገር ነው ያለኝ። ህብረተሰቡ የተለመደውን ትብብሩን እንዲያስቀጥል፣ ከዛ በተጨማሪ እንግዲህ ያው ፖሊስ ሁሌም እንደሚያደርገው የዘወትር ያልተቋረጠ ትብብሩ አጠናክሮ እንዲቀጥል ነው። ከእኛም ጋር ያለው የቅንጅታዊ ስራ እንግዲህ ያሉትን ውስንነቶች እያስተካከልን ማለት ነው። ከዛ ባሻገር ሚዲያዎች እንደዚሁ ትልቅ ድርሻ ስላላቸው ሚዲያዎችም አንድ ባለድርሻ ናቸውና ትልቅ አስተዋጽኦ ያበረከቱ ናቸውና አሁንም ይህንን አስተዋጽኦ እንዲቀጥል ነው። ለህብረተሰቡ ግንዛቤ በመስጠት ሊሆን ይችላል፣ የሚዲያ ሽፋን በመስጠት ትብብር እንዲያደርጉ ነው። እንደ ኢትዮጵያ ኤሌክትሪክ አገልግሎት ተቋሙ በራሱ ተቋሙን እየፈተሸ መሄድ ይኖርበታል እንላለን። እኛ እንዳስተዳደር ከተቋሙ ጋር በጋራ ስለምንሰራ በተቆርቋሪነት ህብረተሰቡ እንደዚህ አይነት እያጋለጠ ሲሄድ ለቀጣይም የደረቅ ወንጀሎች ስርቆቶች እየቀነሱ ይሄዳሉ የሚል እምነት አለ ብዬ አስተያየቴን እሰጣለሁ። ማህበረሰቡ በዚህ ጉዳይ ላይ የሚፈጸሙ ወንጀሎችን የመሰረተ ልማት ስርቆት ወንጀሎችን መሰረተ ልማት ቢንከባከባቸውና እንደ ራሱ ንብረት አድርጎ ቢጠብቃቸው ሀሪፍ ነው እላለሁ። የኤሌክትሪክ ኃይል ሰራተኛ መስሎ የመሰረተ ልማት አውታር የሚነካኩ ግለሰቦችን ቀርቦ መጠየቅ ለሚመለከተው ለጸጥታ ኃይል ተናግሮ ጸጥታ ኃይል ደግሞ እሱን በአግባቡ የሚይዝበትንና የሚያረጋግጥበትን ምክንያት ቢፈጥር